سلام تناست لني تودد أشوف تملك أشوف جاتشين عندما نالاشوف سبلنا بزاف يوتيوب قناة كراجم جزيء ولا زاري تجناين تنا بزاف بنين سلام أشوف بزت تبل إن قريبة لا يمكن يتوش تفتش زاري متوب بترجم راسوني قناة عند مكني أتعلى إمارات نصو أنت وساين على كتر فيديو زاري زعاجي قناة شوالو يزاري فيديو سال زعاجي إن قريبة تلا يجي من قرنو عندنيو يا بتلا فكرين يا موج በመካከላቸው ያለው ነገር ማኔጅ የሚያደርጉበትን መንገድ በተወሰነ አጋጣሚ ስልጣና ሶስትና እንዲሁም ደግሞ ከዚህ ጋር የሚገናኝ አጠቃላይ ስለ ግንኙነት ወይም ሪሌሽንሺፕ ጓደኝነትን በሚመለከት ወሳኝ ሆኑ ሁሉም ሰው ሊያቃቸው የሚገቡ እንደገና ደግሞ ጥቅማቸው ትልቅ ሆነ በተለይ ጓደኝነትን ወይም ደግሞ ፍቅረኛሞችን ቆኑ ያንን ነገር ሜንቴን የሚያደርጉበት ያደሱ ወይም ደግሞ እየተገኑ ለነለው እንችላለን ለረጅም ጊዜ ሰላማዊ ነገርን መምራት የሚችሉበት ወይም የተረጋጋ ህይወትን ማስቀጠል እንድትችሉ የሚያግዝ ሐሳብ ነውና እሱ በጣም ቀልቤን ስለገዛው ዛሬ ላጋራችሁ ወድጃለሁ ማለት ነው። ስራ በተለያየ በቤተሰብ በተለያየ ምክንያት ወደዚህ ቻናል መምጣት አልቻልንም። ለማንኛውም ይሄንን እድል እንጠቀምበት። ይሄንን እድል ያልኩት ለምንድነው አንደኛው ምሽት ላይ ነው እንግዲህ የቀረጽኩት መብራትም ወይ ማይክ ያስተካከልኩበት አጋጣሚ የለም ምክንያቱም እንሰራበት የነበረ ቦታ ላይ ትቸው ስለመጣው ማለት ነው። ስለዚህ ይሄንን ሐሳብ እንግዲህ ወደ ማንሳት ሄዳለሁ። ዋናው ነገር እንግዲህ እነዚህ ወሳኝ የሚላቸው ነጥቦች ምንድናቸው የሚለውን ከማንሳት በፊት በጣም ጥሩ የሆነ ጠንካራ የሆነ ግንኙነት ወይ ጓደኝነት ወይ የፍቅር ጊዜ ወይ የትዳር ጊዜ እንዲኖረን ብዙ ጊዜ አስፈላጊ ሆኑ ይሄንን በመካከለ የሚፈጠረው ነገር ሊያስተካክሉልኝ የሚችሉ ነገሮች ምንድናቸው የሚለውን እንመልከት። መጀመሪያ ግን ማሰብ ያለብን አንደኛው ነገር እንደዚህ አይነት እንግዲህ በግንኙነት ውስጥ በጓደኝነት ውስጥ በትዳር ውስጥ በርካታ ችግሮች ይፈጠራሉ፣ ግጭቶች ይፈጠራሉ። እነዚህ የሚፈጠሩበት ዋንኛውን ምክንያት ማወቅ መሰረታዊው ነገር ነው ማለት ነው። ስለዚህ ይሄ ዋንኛው ነገር እንግዲህ ምንድነው ሁላችንም እርስበርስ እንግዲህ እንደምናቀው ወይም እንደምንተያየው የተለያየ ማንነት ነው ያለን የተለያየ መልክ ነው ያለን። ብዙ አንድ የሚያደርጉ ነገሮች እንዳሉ ሁሉ በርካታ የሚያለያዩ ነገሮች አሉ ማለት ነው። ስለዚህ እነዚህ ለግጭት የሚታረጉን በርካታ ነገሮች እንዳሉ ይታወቃሉ። እነሱን ከማንሳት በፊት ግን መሰረታዊ የሚባሉ ለዚህ ምክንያት የሚሆኑ ነገሮች እናንሳለን። ሰዎች የተለያየን መሆናችን ወይ የተለያየ ማንነት ፍላጎት አስተሳሰብ ወይም ደግሞ አስተያየት እይታም ያለን መሆናችን ይሄ ዋንኛው ምክንያት ነው ማለት ነው። ይሄ ደግሞ ምናልባት ብዙዎቻችን ልናቀው እንችላለን፣ ነገር ግን ይሄንን የመረዳት ችሎታችን እስከምን ድረስ ነው የሚለው ብዙዎቻችን ይሄንን አጥተን ሊሆን ይችላል። የተለያየን ስለመሆናችን የተለያየ ሰብ ሊኖረን እንደሚችል የተለያየ ፍላጎት ሊኖረን እንደሚችል ያንን የመረዳት ችሎታውን አጥተን ከሆነ እነዚህ ነገሮች ግዙፍ ይሆኑብናል ማለት ነው። ነገር ግን እነዚህ ትንንሽ ነገሮች በቀላሉ የምንቀርፋቸው ነገሮች ነገር ግን ትልቁን ነገር ማስተካከል የሚችሉ ሐሳቦች ምንድናቸው የሚለው ነው ዋናው ነገር። ስለዚህ የመጀመሪያው ነጥብ የሚሆነው አካላዊ የፊዚካል ትሪትመንት ወይም ደግሞ አካላዊ እንክብካቤ የምንለው ነገር ነው ማለት ነው። ስለዚህ በአብሮነታችን ሁለት ሆነን ህይወትን እየመራን ጓደኝነትን እየመራን ባለንበት ጉዳይ ላይ ስለዚህ እዚህ ላይ ዋናነት የማነሳቸው በተለይ ጥንድ ሆናችሁ በትዳር ወይም በፍቅር ግንኙነት አብራችሁ ለምትኖሩ ለምትዋደዱ ጓደኛሞች መሰረታዊ የሆኑ ነገሮች ነው ማለት ነው። ስለዚህ የመጀመሪያው አካላዊ እንክብካቤ የምንለው ነው። ፊዚካል ትሪትመንት ይሉታል እንግዲህ በምንድነው ከርህራሄና ከእዝነት ጋር የሚገናኙ ነገሮች ናቸው። እነዚህ በተለይ ዋናነት ምንድነው በጋራ የምንከውናቸው በጋራ የምንመራው ህይወት በጋራ የምናደርገው ፕሮግራም ወይም ደግሞ ጉዳይ ካለን ወይም የጋራችን ነው ብለን የተቀበልነው ጉዳይ ካለ በዛ ጉዳይ ላይ እኩል የሆነ ኢነርጂ መጠቀም ነው ወይም ደግሞ ባላንስ ማድረግ መቻል የሚለውን የሚያሳይ ነው። ለምሳሌ በቤት ውስጥ ወይም ማብራችሁ ባላችሁበት ወይም ደግሞ በተለያየ መንገድ ሊሆን ይችላል መደጋገፍ ማገዝ የሚለውን ነገር በደንብ የሚያሳይ ነው። ስለዚህ በቻልነው መጠን መተጋገዝ ወይም ከፍቅር አጋራችን ወይም ደግሞ ከጓደኛችን ሊነሳ ይችላል የጥያቄ እንድናገዛቸው ጥያቄ ሊነሳ ይችላል። ግን ከመነሳቱም በፊት በተቻለ መጠን ማገዝ የምንችል እንደዚህ አይነት ማንነት ያለን ብንሆን ይህን ስል ምናልባትም
ወደ አንድ አቅጣጫ እንዳትወስዱት፣ ወንድ ሴትን እንዲያግዝ ወይም ደግሞ የሆነ ነገር። ስለዚህ በሁለቱም መካከል ያለውን ነው የምነግራችሁ። ወንዱም ሊሆን ይችላል፣ ሴቷም ልትሆን ትችላለች። በተቻለ መጠን ማገዝ የሚለው ነገር ላይ ግን በስራ ወይም የጋራ በሆነ ጉዳያችን ላይ ባለንበት ጊዜ መተሳሰብ፣ ርኅራኄና መደጋገፍን የሚያሳይ ማንነት ስለሆነ እነዚህ ቅድም ያነሳናቸው አለመግባባቶች ወይም ግጭቶችን እንድንፈታና ይህንን ደግሞ መረዳት እንድንችል የሚያግዘን አንደኛው ዘዴ ነው። ስለዚህ ብዙ ማድረግ የምንችላቸው ነገሮች አሉ ሰዎችን ለማስደሰት። ግን ከዛ መለስ ብለን ቀላሉ ነገር ብንመለከት ይሄ በጣም መሰረታዊ ነገር ነው። ስለዚህ ያ ሰው ከእናንተ ጋር በመሆኑ ወይም ከእናንተ ጋር መሆኑን ዋጋ እንዲሰጠው የሚያደርገው ጉዳይ ነው ማለት ነው። ስለዚህ ማገዝ የሚለውን ነገር በተለይ ፊዚካል የሆነ ድጋፍ፣ አካላዊ የሆነ ድጋፍን ማሰብ መቻል አለብን። በማንኛውም አጋጣሚ ልናደርገው የምንችል መሆን መቻል አለበት። እነዚህ መሰላቸት ስሜት ወይም ደግሞ ድካም ስሜት ብዙ ነገሮች ሊመጡና ይህንን ነገር እንድንተወው ወይም ችላ እንድንለው ሊያደርጉን ይችላሉ። ይህንን ግን ችላ ማለት የለብንም። ማስተዋል እና ያ ነገር ኮመን እንደሆነ ልክ ስናደርገው ጥሩ ስሜት ወይም ስንደግፍ ሰርብ ስናደርግ ጥሩ ስሜት እንደሚፈጥረው ሁሉ ችላ ስንልና ደግሞ ጉዳያችን እንዳልሆነ ማሰብ ስንጀምር ደግሞ መጥፎ ስሜት ሊፈጥር እንደሚችል ማሰብ ያስፈልጋል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ቃላዊ ትሪትመንት ወይም ቃላዊ እንክብካቤ ነው የሚባለው። እንደዚህ አይነት ነገር ናቸው ወይም ደግሞ ቨርባል ካይንድነስ ሊሉት ይችላሉ። እነዚህ ይሄ ሀሳብ በተለይ ከአንደበታችን ከሚወጡ ቃላት ጋር የሚገናኝ ነው። ስለዚህ እነዚህ ሁለት መሰረታዊ ነገሮች አሉት። ይሄ ቃላዊ ትሪትመንት የምንለው አንደኛው ሰዎችን መስማት ነው። ቃሎቻቸውን አክብረን የሚያወጡት የሚናገሩትን ነገር መስማት የምንችልበትን ልምድ ማዳበር፣ ሰውን መስማት መቻል ትልቅ ኳሊቲ ነው። በተለይ ደግሞ ሰዎች ስንሰማቸው የተለየ ነገር ይኖራቸዋል። ስለዚህ አንደኛውን የመስማት ልምድን ማዳበር አለብን። ከዛ በተጨማሪ ካፋችን የሚወጡ ቃላቶች ላይ መጠንቀቅ ነው። እነዚህ በጣም አደገኞች ናቸው። ልክ ሰዎችን መማረክ የሚያስችሉ ቃላቶች እንዳሉ ሁሉ ሰዎችን ማሸሽ የሚችሉ መጥፎ ስሜት እንዲሰማን ወይም እንዲሰማቸው ሊያደርጉ የሚችሉ በርካታ ቃላት እንዳሉ ማሰብ አለብን። ስለዚህ ስንናደድ የምንጠቀማቸው ቃላቶች፣ ከአንደበታችን የምናወጣቸው ቃላቶች ምን አይነት ናቸው፣ በረጅም ጊዜ ትልቅ ተጽዕኖ ሊፈጥሩ ስለሚችሉ ማለት ነው። እሱን ማስተዋል መቻል አለብን። ሁለቱ ነገር ላይ ትኩረት ማድረግ፣ ሰውን መስማት መቻል፣ እንደገና ደግሞ ስንናደድ ከአንደበታችን የሚወጡ ቃላትን ማሰብ መቻል አለብን። አንዳንድ ሰዎች ብዙ ሰዎች በዙሪያችሁ የሚያዩ ከሆነ በጣም ብዙ ወዳጆች ካሏችሁ በጣም ከአንደበት ጥሩ ነገሮች የሚወጡ ሰውነት ማለት ነው ብለው ይናገራሉ ብዙ ጊዜ። ምክንያቱም ሰዎችን የሚያሸሹ ነገሮችን አታደርጉም፣ አትናገሩም፣ ያንን ስትናገሩም አትደመጡ ማለት ነው። ስለዚህ ብዙ ወዳጆች አሏችሁ፣ ብዙ የተማረኩ ሰዎች አሉ ማለት ነው። በእናንተ ከእናንተ አጠገብ መሆን የማያስፈራቸው ማለት ነው። ለምሳሌ አንደበታቸው አደገኛ የሆኑ ሰዎች፣ መጥፎ ነገርን የሚናገሩ ሰዎች ከሆናችሁ ከእናንተ ይርቃሉ። ሰዎች ስለ እነሱም እንድታውቁ አይፈልጉም። እነዚህ ነገሮች ማለት ናቸው። ስለዚህ ሁለቱ ነገሮች ላይ መሰረታዊ የሆነ ለውጥ በራሳችን ላይ ብናመጣ ይጠቅመናል። እኔም ኤክሰርሳይዝ እያደረግኩት የሆነ ነገር ስለሆነ ማለት ነው። ሌላው ሶስተኛው ደግሞ ሜንታል ትሪትመንት ነው። ይሄ ስነ ልቡናዊ የሆነ እገዛ፣ ሰዎችን ድጋፍ፣ በብዙ መንገድ ሰዎች እንደግፋለን። አንደኛው ይሄ ነው። ሀሳባቸው እንዴት ነው ሼር የምናደርጋቸው? እንዴት ነው የምንረዳቸው? ጥሩ ባልሆኑበት ስሜት ላይ የምንሰጣቸው ምላሽ፣ የምናሳያቸው ማንነት ምን ይመስላል? ስለዚህ ይሄ ትልቅ ተስፋን የሚሰጥና ተስፋን የሚያጨልም ማንነትን የሚቀርጽ ነው። ስለዚህ ስነ ልቦናዊ ትሪትመንታችን ጠንካራ መሆኑ መቻል አለበት። ስለዚህ አጠገባቸው መሆናችንን የምናሳይባቸውን ነገሮች ማድረግ መቻል አለብን። እነዚህ የምናደርጋቸው ነገሮች ወደ ተግባር መለወጥ አለባቸው። ይሄ በጣም መሰረታዊ ነገር ነው። ስለዚህ ሰዎች ከጎናቸው እንዳለን እንዲሰማቸው ማድረግ ከቻለን በጣም መሰረታዊ ነገር ላይ ለውጥ እናመጣለን ማለት ነው። ሌላው አራተኛውን መሰረታዊ ነጥብ እንመለከታለን። ግን እየታየዋችሁ ነው ብዬ ተስፋ አደርጋለሁ። ቀደም ብዬ መቼም በምስል ጥራቱ ይቅርታ ጠይቄያለሁ፣ ዋናው ነገር ጉዳዩ ላይ ስለሆነ ብዬ ስላሰብኩ ነው። አራተኛውና መሰረታዊ ነገር ያለመጠበቅ ሼር ማድረግ ይቻላል ወይ የሚለው ላይ ትኩረት ማድረግ ይቻላል የሚል እምነት አለኝ በግሌም። በተቻለ መጠን ይህንን ማድረግ ብንችል
ውጤታማ እንሆናለን የሚል እምነት ስላለኝ የማጋራቸዋለሁ። እኔም ይህንን ኤክሰርሳይዝ እያደረግኩት ነው የምገኘው። ለምሳሌ ያለመጠበቅ ሼር ማድረግ የሚለው በብዙ መንገድ ለውጥ የሚያመጣ ነው። ለምሳሌ ከሰዎች አለመጠበቃችን አንደኛ የምናደርገው ነገር ውጤታማ እንዲሆን ያደርገዋል፣ ወይም ከልባችን የምናደርገው ጉዳይ እንዲሆን ያደርገዋል። ሁለተኛ ደግሞ ባለመጠበቃችን አንጎዳም። ብዙ ከሰዎች ስንጠብቅ ተስፋ ያደረግናቸው በርካታ ነገሮች ሊኖሩ ይችላሉ። እነዚህ ደግሞ ሰዎች ናቸው እና በዛው ልክ ላይሆን ይችላል ምላሻቸው። ስለዚህ ይሄ ትልቅ ችግርን ሊፈጠር ይችላል ማለት ነው። ስለዚህ ሳንጠብቅ ሼር ማድረግ ሲጀመር ብዙ ነገሮች ለሰዎች ማድረግ እንችላለን። ግን ያለምንም ወጪ መስጠት እንድንችል የተሰጠን አንደኛው ነገር ፍቅር ነው። ስለዚህ የሰዎች መልካም ነገርን ማሳየት፣ መልካም ነገርን ማሰብ፣ መልካም ነገርን መመኘት፣ መልካም ነገርን መስራት ስንችል ይህ ትልቅ ውጤት ያመጣል ብለን እናስባለን። ስለዚህ ይሄ ያለምንም መጠበቅ ያለምንም ሌላ የተለየ ፍላጎት አስበን ሳይሆን ስናደርገው በተቻለ መጠን ከሁለቱም ወገን እኩል የሆነ መደጋገፍ ወይም ፍሰት ይኖራል ማለት ነው። የሀሳብ፣ የፍቅር፣ የድጋፍ የብዙ ነገሮች ውጤት የጋራ የሆነ ወይም ተመሳሳይ የሆነ ነገር ይኖራል ማለት ነው። ስለዚህ በአንድ ወገን ብቻ እንዳይሆን የሚያደርገው መሰረታዊ ነገር ይሄ ነው ማለት ነው። ስለዚህ ምንም ነገር ስናደርግ ሳንጠብቅ ቢሆን ሙር ሪስኩ የሚቀንሰው ለእኛ ለራሳችን ስለሆነ ማለት ነው። ሌላው በመጨረሻ የማነሳው ወሳኝ ነገር አለመዋሸት ነው። ምናልባትም ይሄ በብዙ መንገድ አንስተነዋል ከዚህ በፊት በሰራናቸው ቪዲዮዎች። አለመዋሸት የሚለው ብዙዎችን በብዙ መንገድ ይረዱታል። ለምሳሌ ትልልቅ ነገሮችን ብቻ እንደ ውሸት ልንወስድ እንችላለን። ወይም ይሄ በሌላ አገላለጽ ጥፋት ሊሆኑ ተጠያቂነት ሊያመጡ የሚችሉ ወንጀል ሊሆኑ የሚችሉ ድርጊቶች ላይ ብቻ ፎከስ ልናደርግ እንችላለን። ግን በምንም አይነት የጋራ የሆኑ ሀሳቦች ላይ በምናወራበት፣ በምንጫወትበት፣ በድርጊት ውስጥ ቆይተን በምንመለስባቸው አጋጣሚዎች በሙሉ ያንን ነገር መቆጠብ መቻል አለብን ማለት ነው። ያንን ካላደረግን ለምሳሌ የፍቅር ግንኙነት ብቻ አይደለም፣ ማንኛውንም ስራ ስንጀምር መተማመን ከሌለ ምንድን ነው የሚሆነው? ትልቅ ችግር ይፈጠራል ማለት ነው። ስለዚህ ድርጅቶችንም ወይም የጋራ የሆነ ነገርንም አብሮ ለመስራት መሰረታዊ ነገር መተማመን ነው። የምታምኑትን ሰው ፈልጋችሁ ነው ያንን ሀሳብ የምታመጡት፣ አብረን እንስራ የሚለውን ጥያቄ ልታመጡ የምትችሉት። ስለዚህ ይሄ በጣም ቀላል የሆኑ ወይም ደግሞ ብዙ መስዋዕትነት የማይጠይቁ ግንኙነቶች ላይ ወይም የጋራ የሆኑ ስራዎች ላይ መተማመን መሰረታዊ ከሆነ በጓደኝነት ወይም በትዳር ውስጥ ወይም በፍቅር ግንኙነት ውስጥ በምናደርጋቸው ማንኛውም ኮሚኒኬሽን ሊሆን ይችላል፣ ድርጊቶች ሊሆን ይችላል፣ መዋሸት ምን ያህል አደገኛ እንደሆነ ማሰብ ከባድ አይሆንም ማለት ነው። ስለዚህ እዚህ ላይ መጠቀቅ ስንችል ለውጥ ማምጣት እንችላለን። ብዙ ጊዜ በተደጋጋሚ ከአንደበታችን የሚወጡ ነገሮች ትክክል ካልሆኑ የሆነ ሰዓት መታወቅ በሚጀምሩበት ሰዓት ምናልባት ቀላል ነው ብለን ያለፍነው ነገር እንኳን ቢሆን ምላሽ ልንሰጥበት የማንችል ይሆናል ማለት ነው። አንደበታችን ሊተሳሰር ይችላል፣ ወይም ሰዎች ደግሞ በዛ ልክ ባልጠበቁት ቦታ ሊያገኙን ይችላሉ እና እሱ መሰረታዊ ችግር ይሆናል። ስለዚህ የመሸም ነው ብዙም ጥራቱም እንግዲህ እየተስተካከለ ስላልሆነ እኔም ከዚህ በላይ አላበዛም። እነዚህ ነገሮች ላይ ትኩረት ብናደርግ የተሻለ ውጤት ማምጣት እንችላለን ብዬ አስባለሁ። ሰብለና በዛብህ በዚሁ አጋጣሚ ስለተገናኘን ከልብ አመሰግናለሁ። በዛብህ ነበርኩ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።